በቅድሚያ የከተማ አስተዳደሩና የመንገድ ትራንስፖርት ቢሮውን ወክዬ በዚህ በዓል ባለሀብቱ የቀረቡ ዘመናዊ የኤሌክትሪክ ታክሲ ትራንስፖርት ለመጀመር በተዘጋጀው የምረቃ ፕሮግራም በመገኘቴ የተሰማኝ ደስታ ታላቅ መሆኑን መግለጽ እፈልጋለሁ። የፌደራል መንግስት እና የአዲስ አበባ ከተማ አስተዳደር የአዲስ አበባን የትራንስፖርት መሰረተ ልማት፣ የትራንስፖርት አቅርቦትና ስምሪት፣ የመንገድ ትራፊክ ፍሰትና ደህንነት ለማሻሻል በቁርጠኝነት በመስራት ላይ ይገኛሉ። ለትራንስፖርት ወሳኝ የሆነውን የመንገድ ሽፋን ለማሳደግ ከፍተኛ ጥረት ተደርጓል። አበረታች ውጤትም ተመዝግቧል። ይህም በመሆኑ ለከተማችን ትራንስፖርት መሻሻል ጉልህ አስተዋጽኦ እያደረገ ይገኛል። የከተማችንን እድገትና መስፋፋት ተከትሎ የህዝብ ትራንስፖርት የጉዞ መጠንና ርዝመት የብዙሃን ትራንስፖርት መስፋፋትን የግድ የሚል በመሆኑ የፌደራል መንግስትና የአዲስ አበባ ከተማ አስተዳደር ማሳደግ ከፍተኛ ጥረት ተደርጓል። አበረታች ውጤትም ተመዝግቧል። ይህም በመሆኑ ለከተማችን ትራንስፖርት መሻሻል ጉልህ አስተዋጽኦ እያደረገ ይገኛል። የከተማችንን እድገትና መስፋፋት ተከትሎ የህዝብ ትራንስፖርት የጉዞ መጠንና ርዝመት የብዙሃን ትራንስፖርት መስፋፋትን የግድ የሚል በመሆኑ የፌደራል መንግስትና የአዲስ አበባ ከተማ አስተዳደር የብዙሃን ትራንስፖርት በማስፋፋት ትኩረት አድርገው በመስራት ላይ ይገኛሉ። የአንበሳ የከተማ አውቶቡስ ትራንስፖርት አገልግሎት ድርጅት አቅሙን እንዲያሳድግና አገልግሎት አሰጣጡን እንዲያሻሽል ተደርጓል። የፐብሊክ ሰርቪስ የሰራተኞች የትራንስፖርት አገልግሎት ድርጅት ተከፍቶ የመንግስት ሰራተኛውን ከማጓጓዝ በተጨማሪ በህዝብ ትራንስፖርት አገልግሎት ከፍተኛ ድርሻ እየተጫወተ ይገኛል። የቀላል ባቡር ትራንስፖርት በሁለት መስመር ተከፍቶ ከፍተኛ የሆነ የህዝብ ትራንስፖርት አገልግሎት እያደረሰ ይገኛል። የሸገር የብዙሃን ትራንስፖርት አገልግሎት ድርጅት ተቋቁሞ የህዝብ ትራንስፖርት በመሰጠት ጀምሯል። ከላይ የተገለጸው የመንገድ መስፋፋትና የብዙሃን ትራንስፖርት አቅርቦት እያደገ የመጣ ቢሆንም ከከተማችን እድገት መስፋፋት የህዝብ ብዛት ጋር መመጣጠን ባለመቻሉ የትራንስፖርት አቅርቦትና አገልግሎት አሰጣጥ በሚፈለገው ደረጃ አልተሻሻለም። ይህም በመሆኑ ከመንግስት በተጨማሪ የግል ባለሀብቱን በዘርፉ ማሳተፍ ወሳኝ ጉዳይ የሆነ መጥቷል። መንግስት የግል ባለሀብቱ 500 አውቶቡሶችን በከተማችን እንዲያቀርብና አገልግሎት እንዲሰጥ፣ ከ1000 በላይ የኤሌክትሪክ ታክሲዎችን እንዲያቀርብና አገልግሎት እንዲሰጥ የተለያዩ ድጋፎችን እያደረገ ቆይቷል። በዚህ የመንግስት ድጋፍ ቀድሞውንም በከተማችን የታክሲ ትራንስፖርት ላይ ተሰማርተው የነበሩ አካላት በ26 የታክሲ ማህበር ተደራጅተው ለከተማችን ህዝብ ዘመናዊ የሆኑ የኤሌክትሪክ ታክሲዎችን ለማቅረብና የትራንስፖርት አገልግሎት ለመስጠት ጥረት ሲያደርጉ ቆይተዋል። እነሆ ዛሬ ጥረታቸው ተሳክቶ ዘመናዊ የሆኑ 836 የኤሌክትሪክ ታክሲዎችን ይዘው የትራንስፖርት አገልግሎት ለመስጠት ይህን የምረቃ ፕሮግራም አዘጋጅተዋል። በመሆኑም እነዚህ ካምፓኒዎች መንግስት የሰጣቸውን እድል ተጠቅመው ለህዝብ ዘመናዊ የታክሲ አገልግሎት ይዘው በመቅረባችን በከተማችን ለህዝብ ትራንስፖርት አገልግሎት መሻሻል፣ በተለይም ደግሞ ከተማችን አዲስ አበባ ከሀገራችን ከተማ አልፎ የአፍሪካ ከተማና የዲፕሎማሲ ከተማ በመሆኑ ከተማችንን የሚጎበኙ አካላት ዘመናዊ የሆነ የታክሲ ትራንስፖርት የሚፈልጉ በመሆኑ በከተማችን የትራንስፖርት ዘርፍ የሚኖራቸው የገጽታ መሻሻል ድርሻ በጣም ከፍተኛ በመሆኑ የማህበራትን አመራሮችና አባላት ለዚህ ተግባራቸው በግሌና በከተማ አስተዳደሩ ስም ከፍተኛ ምስጋና ማቅረብ እፈልጋለሁ። እንኳን ደስ አላችሁ። የከተማችን የህዝብ ትራንስፖርት አቅርቦትና አገልግሎት እንዲሻሻል በተለያየ መልኩ ከፍተኛ ድጋፍ እየሰጠን ላለው የፌደራል መንግስት እና የትራንስፖርት ሚኒስቴር ከፍተኛ ምስጋና ማቅረብ እፈልጋለሁ። ለነዚህ ማህበራት መደራጀትና ለዚህ ደረጃ እንዲበቁ የበኩላቸውን ድጋፍ ላደረጉ አካላትም በቢሮው ስም ምስጋና ማቅረብ እፈልጋለሁ። በመጨረሻም በእነዚህ ማህበራት አማካይነት የቀረበው የዘመናዊ ታክሲ ትራንስፖርት የታለመለትን ዓላማ እንዲያሳካ ቢሮውና የከተማችን የትራንስፖርት ባለስልጣን አስፈላጊውን ሁሉ ድጋፍ የሚሰጥ መሆኑን መግለጽ እፈልጋለሁ። አመሰግናለሁ። የአሽከርካሪዎች ስህተት ቅጣት ሞት መሆን የለበትም። የትራፊክ አደጋን በጋራ እንከላከል።